ምን ያህል ለነፍሳችሁ ዋስትና እንደሆነ ለእኔ ነፍስ ምን ያህል ዋስትና እንደሆነ ሊያሳየን ሲፈልግ ልጁ ኢየሱስ ክርስቶስን ላከ ለእኛ እምነት እንዲሆነን ደምን ሰጠን ቃሉን ስለሚሽር አደለም ራሱን ስለሚጠራጠር አደለም አደለም ወደ ተስፋይቱ ምድር ይዟቸው ሊገባ ከዛም በበለጠ ነገ በኢየሩሳሌም በምድራቸው ራሱ እሱ አብሯቸው እንደሚሆን አላወቁም ነበረ ሞት መጣብን ብለው የፈሩባቸው ጊዜዎች አሉ ግን ነገ ላይ እሱ አለ ከዛ የተነሳ በህይወት ትኖራላችሁ ምክንያቱም ህይወታችሁ በእሱ ዘንድ እና የእናንተን ህይወት ሊሰርቅ የሚወድ ቢኖር መጀመሪያ ወደ ጌታ መሄድ አለበት ሰላማችሁን ሊሰርቅ የሚወድ ቢኖር ወደ እናንተ አደን ለመምጣት ያለበት ወደ እሱ መሄድ አለበት እሱ ነገን በክብር ስለሚኖር እኔ ነገን በክብር እኖር እሱ ነገ ላይ እንደማይጠፋ ሁሉ እኔ ነገ ላይ አልጠፋም ምክንያቱም ህይወቴ በእሱ ዘንድ ተሸሽገዋል ሃሌሉያ በጌታ ደስተኛ የሆነ ሰው አለ ዛሬ ምሽት እግዚአብሔር በሚሰራበት በሚንቀሳቀስበት የእሱ መንፈስ የእሱ ህልና ባለበት ስፍራ በመገኘታችሁ ደስተኞች ናችሁ በዚህ መገኘታችሁ ደቀ መዛሙርት ጌታን በክብሩ ባዩት ጊዜ የዛን ጊዜ ጌታ ሆይ አሉት በዚህ መሆን ለእኛ ምንድን ነው አሉት መልካም ነው አሉት የጌታ ልና ባለበት መሆን መታደለው ጌታ በሚገኝበት መገኘት መታደለው ተቃላችሁ አረል ሰዎች ሞት ባለበት ስፍራ ይገኛሉ አብሮ ይሞታሉ ጥፋት ባለበት ስፍራ ይገኛሉ አብሮ ይጠፋሉ ጀስት በሚሆንበት ስፍራ ብቻ ነገር ግን እነዚህ ሰዎች ያንን ተመለከቱና አሉት በዚህ መሆን ለኛ ነው አሉት መልካም ነው በዚህ ህይወት አለ በዚህ ደስታ አለ በዚህ በረከት አለ በዚህ ሰላም አለ ዛሬ ወደዛ ጉባኤ መታችኋል ወደ እግዚአብሔር ጉባኤ መታችኋል ጌታ ወደሚገኝበት ስፍራ መታችኋል በዚህ ሰላም አለ በዚህ ፈውስ አለ የጌታ መንፈስ ባለበት በዚህ አርነት አለ ዛሬ ታስሮ የመጣ ነገራችሁ መፈታት ይሆንለታል ምክንያቱም ጌታ በመካከላችን ስላለ ዛሬ ታስሮ የመጣ የትኛውም የእናንተ ነገር መፈታት ይሆንለታል ክርስቶስ ባለበት አርነት አለ የጌታ መንፈስ ባለበት በዛ ነፃነት አለ ዛሬ ሙሉ ነጻነታችሁን መቀበል የሆንላቸዋል በጌታ በኢየሱስስም ሀሌሉያ ልጆቻችን ናንሳና ጌታ እናመስግነው እስቲ እናመስግነው ዛሬ በዚህ እንድትሆኑ ስለወደደ እሱ በሚገኝበት እንድትሆኑ ስለወደደ ሃሌሉያ ዛሬ በዚህ በመገኘታችሁ እግዚአብሔር ስላዘዘላችሁ መልካም ነገር ጌታና መስግኑት በዚህ በመገኘታችሁ ስለታዘዘላችሁ በረከት ስለታዘዘላችሁ ፈውዝ ስለታዘዘላችሁ ህይወት ጌታን አመስግኑት ዛሬ ጌታ ስላመጣላችሁ በረከት እንደዛ ይላልኩ አደለም ወንድሞች በህብረት ቢቀመጡ መልካም ነው አለና በዛ እግዚአብሔር በረከትና የዘላለምን ህይወት ምን ብሏል አዟል ዛሬ እዚህ በመሰብሰባችን የታዘዘ በረከት አለ ወደዚህ ስፍራ ስትመጡ የተያዘላችሁ በረከት አለ ወደዚህ ስፍራ ስትመጡ የተያዘላችሁ ህይወት አለ ሞቶ የመጣ ነገር አለ እግዚአብሔር ያዘዘው ህይወት አለ ክብር ለጌታ ይሁን ጌታ እናመስግነው አሌሉያ አባቶ እናመሰግንሃለን ስለ ኃይልህ እናመሰግንሃለን ስለ ክብር እናመሰግንሃለን ስለ ምረትህ እናመሰግንሃለን በምረት በዚህ ስፍራ እንድንገኝ ስለወደድክ እናመሰግናለን አንተ ባለበት ስፍራ መገኘት ስለሆነ ልናመሰግናለን ዛሬ ስለሚሆነው መልካም ነገር ሁሉ እናመሰግናለን በጌታ በኢየሱስ ስም አሜን ተባረኩ ተቀመጡ እስቲ በዛ በሉ እስቲ በረከትና የዘላለም ህይወትን አዘዋል ሃሌሉያ ጌታ በተገኘበት ተገኝቶ የሚሞት የለም ጌታ ባለበት እየተገኛችሁ ስጋችሁ ሊሞት አይችልም ነብሳችሁ ልትሞት አትችልም የእናንተ የሆነ ነገር ሊሞት አይችልም ምክንያቱም አሁን ህይወት ወደ ወደ ክርስቶስ መታችኋል ህይወት ወደ ሆነ ወደ ክርስቶስ መታችኋል ህይወትን ወደሚሰጥ ወደሱ እሱ መታችኋል ጨለማ ታቃላችሁ ድባብ ይፈጥራል ሞት ድባብ ይፈጥራል እግዚአብሔርም ሲገኝ እንደዛ ነው ጌታ ባለበት ስፍራ የሰላም ድባብ አለ የረፍት ድባብ አለ ያንን ሁሉ ነገራችሁ ሴንስ ያደርገዋል መንፈሳችሁ ሴንስ ያደርገዋል ስጋችሁ ሴንስ ያደርገዋል እዚህ በመገኘታችሁ ብቻ ጌታ በእናንተ ዛሬ የሚሰራው መልካም ነገር አለ ሃሌሉያ ዛሬ የመልእክት ርዕስ ዋስትና ለህና አትጨነቅ የሚል ነው ሲጎናቸው ያለውን ሰው ይሄንን በሉት ዋስትና አለህና አትጨነቅ ለህይወታችሁ ዋስትና አላችሁ ለነብሳችሁ ዋስትና አላችሁ እንዳትጨነቁ ዋስትና አላችሁ ክብር ለጌታ ይሁን ዋስትና አለህና ምን አትበል አትጨነቅ ማቴዎስ ወንጌል ምዕራፍ 6 ቁጥር 25 ላይ ጌታ ኢየሱስ የተናገረውን ነገር እንሰማለን ምን አላቸው ስለዚህ ይላችኋለሁ ስለ ነብሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትበሉት አትጨነቁ ነብስ ከመብል ሰውነትም ከልብስ አይበልጥምን ብሎ ይጠይቃቸዋል ነብስ ከመብል ሰውነትስ ከልብስ አይበልጥምን ወደ ሰማይ ወፎች ተመልከቱ አይዘሩም አያጭዱም በጎተራም አይከቱም የሰማይ አባታችሁም ይመግባችኋል እናንተ ከነርሱ እጅግ አትበልጡ ምን አላቸው ጌታ ኢየሱስ ሊያስጨንቃቸው ስለማይገባው ነገር ሊያሳስባቸው ስለማይገባው ነገር እዚህ ጋ ነገራቸው ከነብሳችሁ አበልጣችሁ ስለምትበሉት አትጨነቁ ከነብሳችሁ አበልጣችሁ ስለ ህይወታችሁ አትጨነቁ የእኔ ስለምትሉት ነገር አትጨነቁ ነብስ ከመብል አይበልጥምን ልብስ አይበልጥምን ብሎ ይጠይቃቸዋል ተቃላቸው የሰው ልጅ ትልቁ ፍላጎት የሰው ልጅ ትልቁ ኢንሴኪሪቲ ለነብሱ የሆነ ዋስትናን ማግኘት ነው ለነብሱ ደህንነትን ማግኘት ነው ለህይወቱ ደህንነትን ማግኘት ነው ለዛ ሲል ሰው የተለያየ ነገር ያደርጋል ባቅሙ የሚችለውን ያደርጋል ራሱን ይጠብቅልኛል ብሎ የሚያስበውን ነገር ሁሉ ያደርጋል ግን ሁልጊዜም ከዛ በተቃራኒ ሞት ይመጣል ጥፋት ይመጣል ሰው ለዘላለም ቢኖር ደስ ባለው ነበረ ግን አንድ ቀን መጥፋት ይመጣል የእሱ የሆነው ነገር ይጠፋል ከዛ የተነሳ ይጨነቃል የሰው ሜሮች አሉን። ለምሳሌ በዚህ ምድር ስርዓት ኢንሹራንስ የሚባል ነገር አለ አደለ ሄዳችሁ ዋስትና ትገባላችሁ ላላችሁ ነገር ዋስትና ትገባላችሁ ለምንድ ነው ያን የምናደርገው ምክንያቱም ነገ የያዘውን ነገር አናቅም ነገ የሚመጣውን አታቁም ነገ ላይ ሞት ይኑር ህይወት አይታወቅም ነገ ላይ ጥፋት ይኖር አይታወቅም ነገ ደህንነት ይኖርበት አይኖርበት አይታወቅም። ያንን ሲፈራ የሰው ልጅ ዋስትና ይሆነኛል የሚለውን ነገር ያደርጋል በሚያምነው ነገር ላይ ራሱን ለመጣል ይሞክራል ግን በዚህ ምድር የታመነ የለም የሰው ልጅ ከነበረበት ጊዜ ጀምሮ ኢንሹራንስ ነበረ በትንሹ ስኬል የዛሬ ዓመት ድረስ ከክርስቶስ ልደት በፊት በታሪክ እንደዛ ይመዘገባል ከ 30 ዓመት በፊት ራሱ የኢንሹራንስ ምልክቶች አሉ ሰዎች ኢንሹራንስ ነበራቸው የዛን ጊዜ ራሱ ቀደምት የሚባለው ሰው ኢንሹራንስን ይጠቀም ነበረ ለምን ነገ ላይ ያለውን አያቅ ለነፍሱ ሁል ጊዜ ይሰጋል ጥፋት ይኑር ህይወት አያቅ ከዛ የተነሳ ብዙ ነገር ሰው ሲል ትሰማላችሁ ተጨንቆ ሲያማረር ትሰማላችሁ ኮምፕሌን ሲያደርግ ትሰማላችሁ ለጭንቀቱ ልክ የለውም ዛሬ አንደኛውን ጭንቀት ሲጨርስ ከዛ ደግሞ ሌላኛው ይመጣል ለአንደኛው መልስ መስጠት ሲፈልግ ለሌላኛው ደግሞ እንደገና ፊት ለፊቱ ይመጣና ይጠይቀዋል ያስጨንቀዋል የሆነ ጊዜ ላይ አንድ አስቂ ነገር አነበብኩና ሳኩ ይመጣል ግን በእውነት የሰው ልጅ ይሄን ያል ይጨነቃል ማለት ነው አልኩ ዋስትና ሄን ያል አቷል ማለት ነው አልኩኝ አንድ ጊዜ ያነበብኩት ስለ ኢንሹራንስ ያነበብኩበት ጊዜ ነበረ ከሆነ አመት በፊት ኢንሹራንስ የሚባል ነገር ግራ ያጋባኝ ነበረ በየቦታ አየዋለሁ ግን ምን እንደሆነ አላቅ እና አንድ ቀን ለማንበብ ሞከርኩኝ እና እነዚህ ነገሮች አየው እና ሰዎች ለምን እንደሚያደርጉ ያንን እንዴት እንደጀመሩት ያንን ስርዓት ማን እንዳዋቀረው እዛ ጋ የው እና ኢንሹራንስ አንድ ሰው ለምላሱ በአንድ ሚሊዮን ዶላር ኢንሹራንስ ገባ ሚል አየው ያለን ያስደንጋጭ ነበረ ከዛ ኋላ ደግሞ ኢንሹራንስ ታይፖች አሉ አደለ የንብረት ኢንሹራንስ አለ የእርሻ ኢንሹራንስ አለ የህይወት ኢንሹራንስ አለ ያ ሁሉ አለ እና ከዛ ውስጥ ደግሞ አንዱ በጣም የሚያስቁ ሊስቶች ውስጥ አንዱ የኤሊን አብዳክሽን ኢንሹራንስ የሚል ጥያቄ ፈጠረብኝ ማለትም ከሌላ ምድር የሆኑ ወይም ከሌላ ማናቃቸው ፍጥረታት ብለው የሚያስባቸው ሰዎች መጥተው አንድ ቀን ኪድናፕ ቢያደርጉኝ አንድ ቀን ብጠለፍ በነሱ ብለው ኢንሹራንስ ይገባሉ እና ለዛ ኢንሹራንስ 10 ሚሊዮን ዶላር ፔመንት ያስፈልጋል የዚህን ያህል ሰው ዋስትና የለውም የሳይንስን ምርምር ብትመለከቱ አንዱ ጥያቄ ይሄ ነው ዋስትና የለውም ሰው ጥያቄ ሞት ነው ፍርሃቱ ሞት ነው ዛሬ ላይ ጤነኛ ሲሆን ይፈራል ዛሬ ያለውን ጤንነት አያመሰግንበትም ለምን ነገ እንደሚታመም ያቀዋል ነገ እንደሚያለቅስ ያቀዋል ዛሬ ሲስቅ የሚይዘው ለምን ነገ ማልቀስ እንዳለ ያውቃል? ነገ ሀዘን እንዳለ ያውቃል ዋስትና የለውም ከዚህ የተነሳ ጠፍቷል ግን ጌታ ኢየሱስ እዚህ ጋር ተናገረ ስለምትበሉት ምን አትበሉ አለ አትጨነቁ የሰው ልጅ ጭንቀት ዛሬ ምንድን ነው የሚበላው ነው የሚጠጣው ነው ሀብታም የምትሉት በሚበላው ነው የሚጨነቀው እንደዚሁም ምንም አቷል ባዶን ነው የምትሉት በሚበላው ይጨነቃል በሚለብሰው ይጨነቃል ነገ ስለሚሆነው ይጨነቃል ግን ጌታ ኢየሱስ አይዟችሁ አትጨነቁ አላቸው ክርስቶስን እግዚአብሔር የላከልን ለነፍሳችን ዋስትና እንዲሆንልን ነው ማስረገጫ እንዲሆንልን ነው እግዚአብሔር ታቃላችሁ ኪዳኑን የሚሽር አምላክ አደለም ሁልጊዜም ኪዳኑ የጸና አምላክ ነው በራሱ የሚምል አምላክ ነው ራሱን የማይጠራጠር አምላክ ነው መጽሐፍ ሲናገር ባናም ነ የታመነ ሆኖ ይኖራል ይላል ራሱን ሊክድ አይችልምና ይላል ነገር ግን ልጁን ክርስቶስን ለምን ሊልከው ፈለገ ለምን ደምን ሊያፈስ ፈለገ ምክንያቱም ለእኛ ዋስትና መስጠት ስለፈለገ ምን ያህል ለነፍሳችሁ ዋስትና እንደሆነ ለእኔ ነፍስ ምን ያህል ዋስትና እንደሆነ ሊያሳየን ሲፈልግ ልጁ ኢየሱስ ክርስቶስን ላከ ለእኛ እምነት እንዲሆነን እንደምን ሰጠን ቃሉን ስለሚሽር አይደለም ራሱን ስለሚጠራጠር አይደለም ዛሬ ወዳችኋለሁ ብሎ ነገ አስገዳጅ ኪዳን ውስጥ ካልገባ እንደሚጠላን ስላሰባ አይደለም ዛሬ ቃሉን እንደሚያጠፍ ስለተጠራጠር አይደለም እግዚአብሔር ወደ ክፍያ የገባው ሳክሪፋይስ የሰጠው ለዛ አይደለም ነገር ግን እኔና እናንተ እርግጠኛ እንድንሆን ፈልጎ ነው ስለዚህ ከዚህ የተነሳ ጌታ ምን አለ አትጨነቁ አላቸው የሰው ህይወት በገንዘቡ አደለም የሰው ህይወት ባለው አደለም በሚመጣውም አደለም በሚያስበው አይደለም ዛሬ በመጣለት አደለም ነገ በሚሄድበት አይደለም ነገር ግን ለሰው ዋስትና የሆነ አንድ ጠበቃ አለ ነብሳችሁን ሊረከብ የሚፈልግ ለዛም ደግሞ ጽኑ ዋስትና ሊሰጥ የሚፈልግ አንድ ጠበቃ ከእግዚአብሔር ዘንድ ተሰጥቶናል እሱም የናዝሬቱ ኢየሱስ ክርስቶስ ነው ከዚህ የተነሳ አትጨነቁ አታስቡ አለ ምክንያቱም ስለ እናንተ የሚያስብላችኋ አለ ስለ ነብሳቸው የሚጨነቅ አለ ስለ ነጋችሁ የሚጨነቅ አለ ከዛ የተነሳ ዋስትናን የሰጣችሁ አለ ሉቃስ ወንጌል ምዕራፍ 12 ላይ አንድ ድንቅን ነገር እንመለከታለን ጌታ ኢየሱስ እዚህ ጋር በምሳሌ ሲናገራቸው እንመለከታለን ሉቃስ ወንጌል ምዕራፍ 12 ቁጥር 15 ጀምሮ የሰው ህይወት በገንዘቡ ብዛት አይደለምና ተጠንቀቁ ከመጎብጀትም ሁሉ ተጠበቁ አላቸው ምሳሌ ነገራቸው እንዲህ ሲል አንድ ባለጠጋ ሰው አንድ ባለጠጋ ሰው እርሻ እጅግ ፍሬያማ ሆነችለት እርሱም ፍሬን የማከማችበት ስፍራ አጥቻ ያለውና ምን ላድርግ ብሎ በልቦ አሰበ ይሄ ሰው በእርሻው ውጤታማ ሆነ በእርሻው ፍሬያማ ሆነ ፍሬውን የሚያስቀምጥበት ስፍራ አጣ በረከቱን የሚያስቀምጥበት ስፍራ አጣ ገንዘቡን የሚያስቀምጥበት ስፍራ አጣ በዛሬው ሜጀር ብትመጡ እጅግ በጣም ሀብታም ሰው ነበረ ማለት ነው ብዙ ገንዘብ ያለው ብዙ ንብረት ያለው በሚሊዮን ያዘው ከዛም ቁጥር 18 ላይ እንዲህ አደርጋለሁ ጎተራይን አፍርሼ ሌላ የሚበልጥ ሰራለሁ በዚያም ፍሬና በረከቴን ሁሉ አከማቻለሁ ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ እረፊ፣ ብይ ጠጪ ደስ ይበልሽ እላት አለ እግዚአብሔር ግን አንተ ሰነፍ በዚሽ ሌሊት ነብስህን ካንተ ሊወስዷት ይፈልጓታል ይህስ የሰበሰብከው ለማን ይሆናል አለው ይላል ለብዙ ዘመን የሚቀር በረከት አለሽ ብሎ ለነብሱ ነገራት አከማቸ ካለ ጎተራ ትልቅ የሚለውን ጎተራ አዘጋጀ አከማቸ እዛ ነብሴ ሆይ ለብዙ ዘመን የሚሆንሽን በረከት እና ብይ ጠጪ ሰዎች ይጨነቃሉ የምድር ስርዓት ያስተምራቸዋል ዛሬ ተማሪ ትምህርት ቤት ይገባል ያንን ቀን ያስባል እንደዚህ የሚልባትን ቀን ተምሬ ተመሬ ሰርቼ አንድ ቀን ጥረታ ስወጣ ወይም ደግሞ የሚያስፈልገኝን ከያስኩኝ በኋላ እንደዚህ ያርፋለሁ ብሎ ያስባል ለዛ ይማራል ይተጋል ይደክማል ከዛ ወደ ስራ ሲሄድ እንደዛ ያስባል ነጋዴ ሲሆን ሲነግድ አንድ ቀን በቃ ይሄ ሁሉ ሩጫ ያልፍና እንደዚ የማርፍበት ቀን ይመጣል ይላል ትዳር መስርቼ ልጆች ወልጄ ልጆቼን አድርሼ ከዚ በኋላ ደግሞ እንደዚህ የማርፍበት ቀን ይመጣል ነፍሴን እንደዚህ የምልባት የመጨረሻ ቀን ትመጣለች ይሄ ሩጫ የሚያበቃበት ጭንቀት የሚያበቃበት ይላል ግን ጭንቀት እስከ ዕለቱ ሞቱ ድረስ ይከተለዋል ልክ እንደዚህ ሰውዬ መጨረሻ ከሞቱ ጋር ይገናኛል እሱ እንደሚያስበው ጭንቀቱ ማብቂያ ሳያገኝ ለሩጫው ማብቂያ ሳያገኝ መጨረሻ ከመጨረሻው ጋር ይፋጠጣል ይህንን ሰውዬም እንደዛ አለው እግዚአብሔር ምን ብሎ ተናገረው እዚህ ጋር ነፍስህን በዚሽ ሌሊት ካንተ ሊወስዷት ይፈልጓታል ይህ የሰበሰብከው ለማን ይሆናል ተጨነቀ ደከመ ከዛ መጨረሻ ላይ ግን የማንም ሊሆን አልቻለም ታቃላችሁ ዛሬን የሚጨነቅ ሰው ዛሬን የሚያስብ ሰው ሊኖርበት አይችልም ስለ ነገ የሚጨነቅ ሰው ነገ ስለሚሆነው ሲጨነቅ ዛሬ ሳያመሰግን ይኖራል እግዚአብሔር በደጁ ብዙ በረከት ሰጥቶት ሳለ ስለ ነገው ሲያስብ ዛሬ ጌታን ሳያመሰግን ቀኑ ያልፍበታል ዛሬ በተሰጠው ሳይኖር ዛሬ በተሰጠው ሳይበላ እግዚአብሔር በረከትንም እንኳን ሰቶት ቢሆን ያ ሰው የተሰጠውን በረከት ሳያመሰግንበት ሳይበላ ሳይጠጣ በረከቱ በረከት ሳይሆንበት ያልፋል ለዛ ነው ጌታ ኢየሱስ ሲነግራቸው ስለ ነጋ አትጨነቁ አላቸው ለቀኑ ምኑ ይበቀዋልና ክፋቱ ይበቀዋል ለእያንዳንዱ ቀን ክፋት አለው ለእያንዳንዱ ቀን ጭንቀት አለው አንድ የመከራ ቀን አለ ግን ደግሞ በየቀኑ ያለ መከራ አለ በየቀኑ ያለ ፈተና አለ ስለ ነገ ፈተናችሁ አትጨነቁ አላቸው ጌታ ኢየሱስ ስለ ነገ ችግራችሁ አትጨነቁ ነገር ግን ለነፍስ ዋስትና የሚሰጥ ጌታ አለ ለዛ ነው ብልና ዝገት በማይቀመጥበታል ብልና ዝገት በማይበላበት ጌታ ኢየሱስ በዛ ስፍራ ነፍሳችንን ሸሽጓታል የእናንተ የሆነውን በዛ ስፍራ ሸሽጎታል በታማኝ እጆቹ ዘንድ ነብሳችሁ ተቀምጣለች የእናንተ የሆነው በታማኝ እጆቹ ዘንድ ተቀምጧል ነጋችሁ በታማኝ እጆቹ ዘንድ ተቀምጠዋል ከዚ የተነሳ ምን አላችሁ አትጨነቁ አላቸው ተቀላችሁ ከጌታ ጋር ስትሆኑ የታምራት ህይወትን ነው የምትኖሩት ዛሬ ምንም ነገር አጣው ብትሉ ዛሬ በምንም ሁኔታ ውስጥ ብታልፉ ጌታ ግን በመጨረሻው ሞመንት የሚሰራውን ድንቅ ነገር አታቁትም ለዛ ነው ጌታ አትጨነቁ ያለ ዛሬ በምንም ውስጥ ብታልፉ ዛሬ ምንም ቢፈጠር ግን እግዚአብሔር የሚሰራውን ያቃል እግዚአብሔር የሚያደርገውን ያቃል የእናንተ ጭንቀት እግዚአብሔርን አያሰራውም ለምን እግዚአብሔር የሚሰራበትን ሰዓት ያቃል ከዛ የተነሳ መጥፋታችሁን አይወድም በምንም ውስጥ ብታልፉ እግዚአብሔር ለጥፋት አሳልፎ አይሰጣችሁ ያ ጥፋት በመጣ ጊዜ በእውነት እግዚአብሔር ለእናንተ ሲቆምላችሁ ታያላችሁ አላዛርን ማርታና ማርያም ጥያቄ እስኪሆንባቸው ድረስ ጌታ ዝም አለ ሊገጥማቸው የሚችለው ሁሉ ነገር ገጠማቸው ከባድ የሚባለው ነገር ሁሉ ሆነባቸው ግን ጌታ ዝም አለ ደቀ መዛሙርቱ የታደሉ ሰዎች ናቸው ብዬ ማስበው ለዛ ነው ይህንን የጌታን ባህሪ ሁልጊዜ ያዩታል ማለት አስቡት ዛሬ አንድን ሰው አንድ ነገር እስኪያደርግ ድረስ ጠብቃችሁት ጠበቃችሁት አይሆንም ትጠራጠሩትና ትሄዳላችሁ ግን ባህሪውን ስታቁ መቼ እንደሚሰራ እንዴት እንደሚሰራ ግን ስታቁ ይገባቸዋል ከዚ ኋላ አትጨነቁ እነሱ እንደዛ የተረዱ ይመስለኛል ወደ መጨረሻ ያንን ያወቁ ይመስለኛል የጌታን ባህሪ ጌታ እንዴት እንደሚሰራ የገባቸው ይመስለኛል ያልገባቸው ግን ይጨነቁ ነበረ ከዚ ኋላ ወደ ማርታ ና ወደ ማርያም በመጨረሻው ሰዓት ሄደ ዮሐንስ ወንጌል ምራፍ 11 ላይ የዛን ጊዜ ያገኛቸው ባገኛቸው ጊዜ አላዛር ሞቶ ነበረ ከዛ ማርታን አላት ወድምሽ ይነሳል አላት በዛን ጊዜ በመጨረሻው ቀን እንዲነሳ ቃለው ብላ ስትመልስለት ጌታ ምንድን ያላት እኔ ህይወትና ትንሣኤ ነኝ አላት እስቲ ህይወትና ትንሣኤ ነው በሉ እስቲ ዛሬ በህይወት ያለው ነገራችሁ ከጌታ የተነሳ በህይወት ይኖራል የጠፋባችሁ የሞታ የምትሉት ነገር እንኳን ቢኖር ትንሣኤ የሆነው እሱ ወደ እናንተ መጥተዋል ለዚህ ነው ዋስትና የሰጣችሁ ዛሬ በእጃችሁ ያለ ነገር አለ የያዛችሁት አለ ከህይወታችሁ ጀምሮ ቤተሰብ የመሰረታችሁ ከትዳራችሁ ጀምሮ ከልጆቻችሁ ጀምሮ አገልጋዮች ከሆናችሁ አገልግሎታችሁ በእጃችሁ ያለ ነገር አለ ጌታ ትጨነቁ ይላል ለምን እሱ ህይወት ነውና በእጃችሁ የያዛችሁት ነገር በእጃችሁ ላይ አይሞትባችሁም ለምን ህይወት የሆነ ክርስቶስ ከእናንተ ጋር አለ ቢጠፋም እንኳን ትንሣኤ የሆነው እሱ ወደ እናንተ መጥተዋል ያንን ያላት ዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ኢየሱስም ትንሣኤና ሕይወት እኔ ነኝ የሚያምንብኝ ቢሞት እንኳን ሕያው ይሆናል አላት የሚያምንብኝ ቢሞት እንኳን ምን ይሆናል ሕያው ይሆናል ከዚ የተነሳ የመጨነቅ ምክንያት የለም ያለኝ ነገር ከእሱ የተነሳ በሕይወት ይኖራል እኔ ከእሱ የተነሳ በሕይወት እኖራለሁ ነገ ምንም ቢመጣ እንኳን እሱ ትንሣኤ ሆኖ ደግሞ ወደ እኔ መጥተዋል በጄ ያለው ነገር ቢሞት እሱ ትንሣኤ ነው ስለዚህ አንድ ነገር ቢሞትብኝ አላለቅስም ባጣው አላለቅስም ለምን ትንሣኤ የሆነው እሱ ከኔ ጋር አለ ሕይወት ብቻ የሆነው ሳይሆን ትንሣኤ የሆነው ክርስቶስ ከእናንተ ጋር አለ ያንን አላት እኔ ትንሣኤና ሕይወት ነኝ አላት ከዚህ የተነሳ የእናንተ የሆነ ነገር ሊኖር የተወሰነለት ነው ሊሞት አልተወሰነበትም ሊጠፋ አልተወሰነበትም ሕይወታችሁ ልትጠፉ አልተወሰናችሁም ልትኖሩ ተወሰናችኋል ለክብር ተወሰናችኋል ምክንያቱም ትንሣኤና ሕይወት የሆነ ክርስቶስ ከኛ ጋር አለ ለዛ ነው ይህንን የሚያቅ ሰው አያስብም ዛሬ ያለኝ ነገር አጠዋለሁ ብዬ አላስብም ነገ ላይ ሞት ይኖር ይሆን ብዬ አላስብም ለምን ሞት ቢኖር እንኳን ትንሣኤ የሆነው እሱ ከእኔ ጋር አለ ሞት ቢኖር እንኳን ሕይወት የሆነው እሱ ይዞኝ ይቀጥላል ሕይወት ከሆነ ከርሶ የተነሳ ሕይወቴ ይቀጥላል ትንሣኤ ከሆነ ከእሱ የተነሳ ቢሞት እንኳን የእኔ ነገር ቢሞት እንኳን እሱ ያስነሰዋል ያንን አላቸው ትንሣኤና ሕይወት እኔ ነኝ እስቲ ያንን በሉት እስቲ ጌታ ትንሣኤና ሕይወት እኔ ነኝ ብሎኛል በሉ እስቲ ከዚ የተነሳ እኖራለሁ ያንን ስታቁት ነገ ላይ ክርስቶስ እንዳለ ይገባቸዋል እነዚህ ሰዎች አላወቁትም ነበር መጨረሻ መስሏቸው ነበር እሱ ባልመጣ ሰዓት ለጌታ ላኩለት ወንድማቸው አላዛር ታሞ በነበረበት ሰዓት ለጌታ ላኩበት ታሟል አላዛር ወንድም በቶሎ ድረስ ተብሎ ተላከበት የዛን ጊዜ እሱ ሲቀር ነገ ላይ እሱ እንዳለ አልገባቸው ትንሣኤ የሆነ እሱ ነገ ላይ እንዳለ አልገባቸው ህይወት የሆነ እሱ ምናልባት እንዳለ አውቀው ሊሆን ይችላል ተረድተው ሊሆን ይችላል ለዛ አብሯቸው ቢሆን አላዛር በሕይወት ይቀጥላል ብለው አምነዋል ግን ትንሣኤ የሆነ እሱ ደግሞ ነገም ላይ አለ በሞተ ጊዜ ተስፋን ቆረጡ ግን ትንሣኤ የሆነ እሱ ነገ ላይ አለ ጌታ ከጊዜ በላይ ነው ከሁኔታ በላይ ነው ለዛ ነው እስራኤላውያን በጠየቁት ጊዜ ፈሪሳውያን በጠየቁት ጊዜ አብርሃም ሳለ እኔ ነበርኩ አላቸው የዛኔ አብሬያችሁ ነበርኩኝ ዛሬም አብሬ ያለሁት የዛኔ የነበርኩ ነኝ አላቸው አብርሃም ሳለ ነበርኩ አላቸው እስራኤል በምረበዳ ነበሩ ነገ በምድራቸው አብሮ የሚሆነው ክርስቶስ ግን የዛኔ በምረበዳ አብሯቸው ነበረ በመረበዳ አብሯቸው የነበረው ክርስቶስ ነገ በምድራቸው አብሯቸው የሚሆነው ነበረ ያንን ግን እነሱ አያውቁትም። ግን ከዘመናትም በኋላ ደግሞ እሱም ነገም ላይ ነበረ ትናንትም ላይ ነበረ ያንን ቢረዱ ኖሮ ጠፋን ብሎ ይጮህም ነበረ። አደለም ወደ ተስፋይቱ ምድር ይዟቸው ሊገባ ከዛም በበለጠ ነገ በኢየሩሳሌም በምድራቸው ራሱ እሱ አብራቸው እንደሚሆን አላወቁም ነበረ ግን ዛሬ በዚያ ያላችሁ ሰዎች ነግራቸዋለሁ ዛሬ አብራቸው ያለው ክርስቶስ ነጋችሁ ላይ ቀድሞ እየጠበቃችሁ ነው ዛሬ ያመናችሁት ክርስቶስ ትንሳ ሆኖ ነገ ላይ እየጠበቃችሁ ነው ከዚያ የተነሳ የእናንተ ነገር ነገ ላይ አይጠፋም ነገ ላይ ተወሰነባችሁ ሞት አይደለም ምክንያቱም ክርስቶስ ትንሣኤ የሆነው ሕይወት የሆነው ክርስቶስ ዛሬ ከእናንተ ጋር ያለው አስቀድሞ ነገ ላይ እየጠበቃችሁ ነው ነገ የምትጀምሩት አገልግሎት አለ እሱ እዛ አገልግሎት ላይ ትንሣ የሆነው እየጠበቃችሁ ነው ነገ የምትገቡበት ሕይወት አለ እሱ እዛ ሕይወት ላይ ትንሣ የሆነው እየጠበቃችሁ ነው ይህንን ያልተረዱት አልተረዱትም የዛን ጊዜ ሙሴ ነበር አብሮን የነበረው ዛሬ ደግሞ ይሄ ከወደ ናዝሬት የሆነው ኢየሱስ ክርስቶስ የተባለው ሰውዬ አብሮን አለ ብለው አሰቡ ለዛ የጠየቁት አንተ ከነቢያት ትበልጣለህን ብለው ጠየቁት ከአባቶቻችን ከነቢያት ትበልጣለህን ነቢያት ሞተዋል አሉት ስለዚህ አንተ ማነህ ብለው ጠየቁት ነቢያት ሞተዋል ሙሴ በምድረ በዳ መናን ሰጠን ሞተ ነቢያት መጡ ሄዱ አንተ ከነሱ ትበልጣለህን ብሎ ነው የጠየቁት ሄደን ማንበብ እንችላለን ዮሐንስ ወንጌል ምዕራፍ ስምንት ላይ ቁጥር 53 ላይ በእውኑ አንተ ከሞቶ ከአባታችን ከአብርሃም ትበልጣለህን ነቢያትም ሞቱ ራስህን ማንን ታደርጋለህ ብለው ጠየቁት ታላቅ የነበሩ ነበሩ አብርሃም ታላቅ ነበረ ግን ሞቷል ነቢያት ነበሩ በነሱ ዘንድ ሀያላን የነበሩ የማይቻለውን ይቻሉ የማይሆነውን ይሆናል ብለው ያሳዩ የሞተን ያስነሱ ግን ሞተዋል የዛን ጊዜ ኢየሱስ ክርስቶስ ወደ እነሱ በመጣ ጊዜ አንተ ነቢይ ከሆንክ አንተ እግዚአብሔር ልጅ ነኝ ካልክ ማን ብለው ጠየቁት ነቢያት ሞተዋል ስለዚህ ከእነሱ ጋር ትወዳደራለህን ብለው ጠየቁት የዛን ጊዜ ጌታ ከዛ የበለጠውን መልስ መለሰላቸው ቁጥር 58 ላይ እውነት እውነት እላቸኋለሁ አብርሃም ሳይወለድ እኔ አለሁ አላቸው ሌላ ቦታ ላይ ደግሞ ጠየቁት ሙሴ በመድረ በዳ መናና በላን አሉት አንተ ከሱ ትበልጣለህን ብለው ጠየቁት ግን ያልተረዱት የዛኔም ግን አብሯቸው ነበረ ዛሬ አብሯቸው ያለው የዛኔም አብሯቸው ነበረ በምድረ በዳ ሳሉ አብሯቸው ነበረ በምድራቸው ተቀምጠውም አብሯቸው አለ ዛሬ በምንም ውስጥ እያለፋችሁ ቢሆን የበረከታችሁ ጊዜ ላይ አስቀድሞ ጌታ እየጠበቃችሁ ነው እስራኤል በምረበዳ ሆኖ እነዚህን ቀናቶች ነበር የሚፈልጉት በምድራቸው የሚቀመጡባትን ቀናት ይፈልጉ ነበር የዛን ጊዜ ክርስቶስ አብራቸው ነበረ። ያን አብሯቸው የነበረው ክርስቶስ ግን የበረከታቸውን ጊዜ ላይ ደግሞ አብሯቸው ነበረ። እስቲ ነገ ላይ ጌታ አለ በሉስቲ ውስቲ ይህን ስታውቁ አትጨነቁ ጌታ ዋስትና አለሁ ለነገ ዋስትና አለው የጭንቀት ምክንያት የለም እንደነ ማርታ ለማሰብ ምክንያት የለም ለመጨነቅ ምክንያት የለም ምክንያቱም ህይወትና ትንሣኤ የሆነ እሱ ከእናንተ ጋር ነው በምንም ውስጥ ብታልፉ ለዛ ነው በመከራ ጊዜ ጥራኝ አለ ጌታ ነው ያንን ያለው በመከራ ጊዜ ምን በለኝ ጥራኝ አድንሃለዋል በበረከት ጊዜ አደለም በመከራ ጊዜ ጥራኝ በተሳካል ጊዜ አመስግነኝ ብቻ አይደለም በተቸገርክ ጊዜ ጥራኝ ጠላቶች ባስጨነቁህ ጊዜ ጥራኝ ወደ እኔ ጩህ አለ በመከራ ጊዜ ጥራኝ ምክንያቱም እሱ ህይወት ሆኖ መምጣት ይፈልጋል ወዳላችሁበት ሁኔታ ህይወት ሆኖ መምጣት ይፈልጋል ዛሬ ከዚህ የተነሳ የሞት የምትሉት ነገር አለ ጌታ ትንሣኤ ሆኖ ወደ እናንተ የሞተ ጤንነት ካለ ጌታ ትንሣኤ ሆኖ ወደ እናንተ መጥቷል የሞተ ትዳር ካለ ጌታ ትንሳኤ ሆኖ ወደ እናንተ ከዚህ የተነሳ ፈተና ሊኖር ይችላል ግን ከጌታ ጋር ስትኖሩ ጨለማና ውድቀት የሚባል የለም ምክንያቱም ህይወት የሆነ እሱ አብራችሁ አለ በምንም ውስጥ ልታልፉ ትችላላችሁ ግን ነገ ላይ ህይወት ስላለ ውድቀት የሚባል የለም ጨለማ የሚባል የለም ምክንያቱም ዛሬ ላይ ያለው ክርስቶስ ላይ ከፊታችሁ አለ ውድቀት የሚባል የለም ሞት የሚባል የለም መጥፋት የሚባል የለም ለምን ጌታ ከፊት ነጋችሁ ላይ አለ ዛሬ ለእናንተ የምለው ይሄንን ነው መልእክቴ ይሄ ነው ለዛ ነው ጌታ እረፉ አላቸው አትጨነቁ ትተው የመጡት ነገር ነበረ ወደ ጌታ ሲመጡ ሁሉን ትተውን የመጡት በጌታ ዘንድ ግን ረፍት ነበረ ሰላም ነበረ ነገር ስለ እነሱ ያለውን ያቃል ነገ ለእነሱ የተወሰነውን ያቃል ነገ እንደማይጠፉ ያቃል ለዛ ነው ጌታ በምንም ውስጥ እያለፉ አያስጨንቃቸውም ነበር ችግር ይመጣል አያስጨንቃቸውም ማበል ውስጥ ይገባሉ አያስጨንቃቸውም ለምን ነገ ላይ እርሱ አለ ጠፋን ብሎ ያሰቡባቸው ጊዜዎች ነበሩ ግን እሱ አላስጨነቃቸውም ለምን ነገ ላይ እሱ አለ ሞት መጣብን ብሎ የፈሩባቸው ጊዜዎች አሉ ግን ነገ ላይ እሱ አለ ከዛ የተነሳ በህይወት ትኖራላችሁ እሱ በህይወት ስላለ እናንተ በህይወት ትኖራላችሁ እሱ ስለማይጠፋ እናንተ አትጠፉም ምክንያቱም ህይወታችሁ በእሱ ዘንድ ተሰውረሃልና የእናንተን ህይወት ሊሰርቅ የሚወድ ቢኖር መጀመሪያ ወደ ጌታ መሄድ አለበት ሰላማችሁን ሊሰርቅ የሚወድ ቢኖር ወደ እናንተ አደለ መምጣት ያለበት ወደ እሱ መሄድ አለበት ሕይወታችሁ ወደ ሸሸገው ሕይወታችሁን ሊጠብቅ ወደ ተረከበው ወደሱ እሱ መሄድ አለበት ነብሳችሁን ሊጠብቃት ከእናንተ ወደ ወሰዳት ወደ እሱ መሄድ አለበት ከናንተ ሊነጥቀው አይችልም በረከታችሁን ከናንተ ጠላታችሁ ሊነጥቅ አይችልም ሰላማችሁን ከናንተ ሊነጥቅ አይችልም ምክንያቱም ነብሳችሁን የተረከባት ዋስትና አላችሁ ሕይወታችሁን የተረከበ ዋስትና አላችሁ የእናንተ የሆነውን ነገር ሁሉ የተረከበ ዋስትና አላችሁ ዛሬ እናንተ ሊያጠቃ የሚመጣ ቢኖር ጉዳዩ ከእናንተ ጋር ሲያሆን ከሱ ጋር ነው ዛሬ ከእናንተ ሊወስድ የሚመጣ ቢኖር በእናንተ እጅ ምንም የለም ግን ህይወታችሁን ወደ ተረከበው ወደ ነብሳችሁ ቤዛ መሄድ አለበት ታላቅ ወደ ሆነው ታማኝ ወደ ሆነው ስለ እናንተ ህይወቱን ለሰጠው ነብሳችሁን አሳልፎ የማይሰጣት በዛ ጊዜ ራሱ ነፍሴን በሲወል አትተዋትም አለ ይሄን ባላወቁበት ጊዜ አባቶች ተረድብ ነፍሴን በሲዮል አትተዋትም አለ በስቃይ አትተዋትም በመከራ አትተዋትም ምክንያቱም አንተ ታማኝ የሆንክ ቤዛ ነህ አንተ ታማኝ የሆንክ ጠባቂ ነህ ከዚህ የተነሳ ነጋችሁ ላይ በረከት አለ እሱ ስለሚኖር በሉስቲ ነገና ጌታ ስለሚኖር ነገን እኖራለሁ እሱ ነገን በክብር እንደሚኖር ሁሉ እኔም ነገን በክብር እኖራለሁ እሱ ነገን በክብር ስለሚኖር እኔ ነገን በክብር እኖራለሁ እሱ ነገ ላይ እንደማይጠፋ ሁሉ እኔ ነገ ላይ አልጠፋም ምክንያቱም ህይወቴ በሱ ዘንድ ተሸሽገዋል በሱ ዘንድ ተሸሽጓል ጌታን እንደ ነፍሴ ቤዛ ስቀበለው እኮ ይሄንን የሰጠሁት ነፍሴን እኮ ነው የሰጠሁት ህይወታችሁን እኮ ነው የሰጣችሁት ለራሳችሁ እኮ አደለም ህይወታችሁን የያዛችሁት ለእሱን የሰጣችሁት ህይወቴን ምን በላት ተረከባት ከዛ በኋላ ነፍሳችሁ የእናንተ አደለች በእናንተ እጅ የለች ጠላታችሁ ያንን ፈልጎ ቢመጣ ሚስሊድ ነው የሚደረገው ተቃላችሁ ወርቅ እንደዛ የተለያየ የተለያየ ነገር ይፈልጋል አይደለም በምድር ላይ የተደበቁ ትሬዘሮች አሉ መጽሐፍት አሉ በጣም ብዙ ሚስጥራት አሉ ተብሎ ይፈልጋል። እና ሁልጊዜም ችግር የሚሆነው ሚስሊድ የሚያደረግ ብዙ ኢንፎርሜሽን ይቀመጣል የድሮ ሰዎች በጣም ብልህ ናቸው ነገርም በብዙ ነገር ይሰውሩታል ከዛ የተነሳ አንዱን በአራት በአምስት መፍቻ ያደርጉትና ወደ ተለያየ አቅጣጫ ይልኳቸዋል ያንን የሚረዳ ሰው ብቻ እንዲረዳው ማለት ነው የተገባው ሰው ሲመጣ ብቻ እንዲገባው ክርስቲያኖችም እንደዛ ያደርጉ ነበረ መጽሐፍት ለምሳሌ ብዙ መጽሐፍት ተፈልገው ተቆፍረው ከየስፍራው ነው እየተገኙ ዛሬ ለእኛ ጥቅም እንዲሆኑ እንደዚህ የተሰበሰቡልን ግን የዛን ጊዜ ያንን የሚረከብ ሰው ያንን የሚረከብ ትውልድ በሚያጡ ጊዜ ብዙ ጊዜ ወደ መሬት ነው የሚቀብሩት እና ሚስሊድ ያደርጋሉ ሰውን ሚስሊድ ያደርጋሉ ክርስቲያኖች በሚሳደዱበት ጊዜ አንደርግራውንድ ይቆፍሩ ነበረ በዛ ይኖሩ ነበረ የተለያየ ሚስሊድ የሚያደረግ ነገር ያደርጋሉ ከዛ ወደ ተሳሳተ ቦታ ይመሯቸዋል ዋሻ ሊሆን ይችላል ዋሻው ወደ ተሳሳተ ቦታ እንዲያወጣቸው ያደርጋሉ ልክ እንደዛው ጠላታቸው የእናንተን ሰላም ፈልጎ ቢመጣ በተሳሳተ ስፍራ ይሄዳል ትክክለኛውን ስፍራ አያገኘውም የተደበቀበትን ስፍራ አያገኘውም ምክንያቱም እናንተ ከፊት ብትሆንም ግን ዋናውን የያዘው ክርስቶስ ከጀርባ አለ ከላይ የሚታየው የእናንተ ህይወት ቢሆንም ግን ህይወታችሁን የሸሸገው ክርስቶስ ከጀርባ አለ ልክ እንደዛ ሰውዬ ነብሱን ሊወስዱባት እንደመጡት አይሆንብንም ለምን ክርስቶስ ሸሽጎታል ሃሌሉያ ከዚህ የተነሳ አትጨነቋለ አትስጉ አታስቡ ስለ ነገ አታስቡ የመከራ ቀን ቢመጣ አታስቡ የጭንቅ ቀን ቢመጣ አታስቡ ምክንያቱም ነገ ላይ እሱ ቀድሞ እየጠበቃችሁ ነው ዛሬ ሞትኩኝ በምትሉበት ሰዓት እሱ ነገ ላይ እየጠበቃችሁ ነው ነገ ላይ ክብርን ይዞ እየጠበቃችሁ ነው ነገ ላይ ስኬትን ይዞ እየጠበቃችሁ ነው ነገ ላይ ከፍታን ይዞ እየጠበቃችሁ ነው ከሞት ጋር በተፋጠጣችሁ ጊዜ ልክ ዳዊት እንዳለው ከሲኦል ጋር ጋር በገጠማችሁ ጊዜ እሱ ግን ነገ ላይ እየጠበቃችሁ ነው ድራግ ያደርጋችኋል ወደ እሱ ይስባችኋል ወደ ነጋችሁ ይስባችኋል ዛሬ በጌታ በኢየሱስ ክርስቶስም እናገራለሁ የትኛውም ሁኔታ ውስጥ ብትሆኑ በየትም ስፍራ ለተቀመጠ በሞት ስፍራ ላለ በጨለማ ስፍራ ላለ ሁሉን እናገራለን ሕይወትና ትንሣኤ የሆነን ክርስቶስን እናውጃለን እስቲ በሉ ስቲ ሕይወትና ትንሣኤ የሆነውን ክርስቶስ አውጃለሁ አሁ ዛሬ በጌታ በኢየሱስ በቤታችሁ ላይ እናውጃለን በሥራችሁ ላይ እናውጃለን በጤንነታችሁ ላይ እናውጃለን ሕይወትና ትንሣኤ እኔ ነኝ ብሎ የመጣውን ክርስቶስን እናውጃለን ከዚ የተነሳ በሕይወት ይኖራል ሊሞት ያለ ነገር ቢኖር በሕይወት ይኖራል ምክንያቱም ህይወትና ትንሣይ የሆነ እሱ ወደ እናንተ መጥቷል የትም ስፍራ አስቀምጣችሁት የመጣችሁት ቢሆን ህይወትና ትንሣይ የሆነ ክርስቶስ ቀድሞ ይጠብቃችኋል ተነሱና እንጸልያለን እንጸልያለን